አክብሮት ሀይ ሰላምታችን በያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ ሁለቱን ዘገባዎቻችንን ከዚህ እንደሚከተለው ማሰማት ጀመርን። አባይት ነጥቦቹን በቅድሚያ በአማራ ክልል የተለያዩ አካባቢዎች የከባድ መሳሪያ ድብደባዎች ተፈጸሙ። የፋኖ አመራሩ ደግሞ የብልጽግናው መንግስት ከቅርብ ጊዜ ወዲህ የሚገልጻቸውን የውይይትና የድርድር ጥሪዎች በተመለከተ ምላሽ ሰጥቷል። ተጨማሪ መረጃ ይዘናል። አዲሱ የጠቅላይ ሚኒስትር አብይ አህመድ የደህንነት ሹም ኤርትራ እነሱ ከመጠቀሙ እኛን ጎዳ ከመለት ተውጣሉ። የአረቡ ሀገራት የአረብ ሊግ የሚያወጣቸው መግለጫዎች አንገታቸውን ደፍተው ነው የሚቀበሉት ያሉበት ንግግራቸው ደግሞ መነጋገሪያ ሆኗል። እናስደምጣችኋለን። አሜሪካ የመራዊውን ጭፍጨፋ በተመለከተ መግለጫ አወጣች። የሀገሪቱ መንግስት በጎጃም መራዊ በሰላማዊ ዜጎች ላይ የተፈጸመውን ጭፍጨፋ በተመለከተ የደረሱት ሪፖርቶች እንዳሳሰቡትም አስታውቋል። ዝርዝሩን ይዘናል። በጳጳሳቱ ላይ ምርመራ እንዲደረግ የፖሊስና የአቃቤ ሕግ ቡድን ተቋቁሟል ተባለም። የሃይማኖት አባቶችም በድጋሜ ፍርድ ቤት ቀርበዋል። ሌላኛው መረጃችን ነው። ሁለት የኤርትራ ብርጌዶች ሱዳን ገቡ። ሱዳን የገቡት የኤርትራ ብርጌዶች የ65ኛ ክፍለ ጦር አባላት መሆናቸውም ተሰምቷል። ከምንጮቻችን ያገኘነውን መረጃ ይዘናል። ሶማሊያ ወታደራዊ ስምምነቶችን ተፈራረመች። የቱርኩ የመከላከያ ሚኒስትር ሀገሪቱ ግዛቶቿን ለማስከበር ከምታከናውነው ተግባር ጎን ነን ብለዋል። ትሰሙታላችሁ። የዩክሬኑ ፕሬዝደንት የሀገሪቱን ጦር ዋና አዛዥ አባረሩ። ፕሬዝደንቱ የጦር አዛዡን ያባረሩት በሀገሪቱ ህዝብ ዘንድ ከፕሬዝደንቱ በላይ ተቀባይነት እያገኙ ነው ከተባለ ማግስት ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። ብልጽግናና ህዋት የፕሪቶሪያው ስምምነት አፈጻጸምን እየገመገሙ ናቸው። በግምገማው ላይ ጠቅላይ ሚኒስትሩ የህዋቱ ሊቀመንበር ደብረጽዮን ገብረ ሚካኤል፣ የጊዜ መንግስቱ ፕሬዝደንት ጌታቸው ረዳና ሌሎችን ባለስልጣናት ተገኝተዋል። ሁለቱ አካላት በቅርቡ ባወጧቸው መግለጫዎች ስምምነቱን ተፈጻሚ ማድረግ እንደሚገባ መግለጻቸው ይታወሳል። የአፍሪካ ህብረት ከሳምንታት በፊት በአዲስ አበባ አካሄደው ስብሰባ የፕሪቶሪያው ስምምነት ተፈራራሚዎች ወደ ፖለቲካዊ ውይይት እንዲገቡ ማሳሰቡ አይዘነጋም። ይሁን እንጂ በሰላም ስምምነቱ መሰረት በትግራይ ውስጥ የገቡ የውጭ ሰራዊትና ከፌደራል ኃይሎች ውጭ ያሉ ታጣቂዎች አልወጡም፣ ተፈናቃዮች ወደ ቀያቸው አልተመለሱም የሚል ይዘት ያለው መግለጫ በህወሓት በኩል መውጣቱን ተከትሎ የብልጽግናው አገዛዝ ለክልሉ አደረግኩ ያለውን ዘርዝሮ መግለጫ አውጥቷል። የትግራይ ጊዜያዊ መንግስት በበኩሉ ይህን ተከትሎ ባወጣው መግለጫም በቅርቡ ከፌደራል መንግስቱ ጋር የምንገመግመው ነገር ስለሆነም ዝርዝሩን አናብራራም በማለት ጠንከር ያለ መግለጫ ማውጣቱም የሚታወስ ነው። ከዛ በኋላ ጠቅላይ ሚኒስትሩ በፓርላማ ባደረጉት ንግግር የፕሪቶሪያው ስምምነት እስካሁን ተፈጻሚ ለምን እንዳላደረጉት ባይገልጹም መፍትሄው ለስምምነቱ ተግባራዊነት መስራት ነው ሲሉ ተደምጧል። እርሳቸው በመሩትና በአዳማ በተካሄደው የኦሮሚያ ብልጽግና ከፍተኛ ካድሮች ስብሰባ ላይ ግን የፕሪቶሪያው ስምምነት ተግባራዊ ማድረግ በአማራና ትግራይ መካከል ግንኙነት እንዲመሰረት ስለሚያስችል ጉዳዩን በተቻለ መጠን ማዘግየትና በንጥልጥል እንዲቆይ ማድረግ ያስፈልጋል መባሉን መዘገባችን አይዘነጋም። ከዚህ ሁሉ በኋላ ነው እንግዲህ የፕሪቶሪያው ውል ተፈራራሚዎች ዛሬ በአዲስ አበባ የስምምነት ነቱን አፈጻጸም ለመገምገም የተሰበሰቡት። ከፌደራል መንግስቱ በኩል ጠቅላይ ሚኒስትሩ የመከላከያ፣ የደህንነት፣ የፍትህና የገንዘብ ጉዳዮችን የሚመሩ ሚኒስትሮቻቸውን ይዘው ተገኝተዋል። በትግራይ በኩል ደግሞ የጊዜያዊ መንግስቱ ፕሬዚደንት ጌታቸው ረዳና መከተሎቻቸው ጀነራል ታደሰ ወረደ፣ ጀነራል ጻድቃን ገብረትንሳኤ እንደዚሁም የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ታድሟል። የግምገማቸውን ውጤት በቀጣይ ዘገባዎቻችን ይዘን የምንመለስ ይሆናል። በአማራ ክልል የተለያዩ አካባቢዎች የከባድ መሳሪያ ድብደባዎች ተፈጸሙ። የፋኖ አመራሩ ደግሞ የብልጽግናው መንግስት ከቅርብ ጊዜ ወዲህ የሚገልጸውን የውይይትና የድርድር ጥሪ በተመለከተ ምላሽ ሰጥቷል። በክልሉ በየዕለቱ በመጠን ሊያይ እንጂ የተኩስ ልውውጥ በተለያዩ ስፍራዎች መደረግ ሳይቋረጥ 7 ወራት አልፏል። በእነዚህ ሁሉ ወራት በየዕለቱ እየተገደሉ ያሉ ኢትዮጵያን ተፋላሚዎችና ዜጎች መቆጠር ካቆሙም ሰነባብቷል። ትናንትም እንዲሁ በክልሉ የተለያዩ ስፍራዎች ላይ ውጊያዎች ቀጥለዋል።
ከሰሞኑ የመከላከያ ሰራዊት አንድ የፋኖ አመራርን መግደሉን ሎጂስቲክስ መማረኩን ኮማንዶዎችን በማሰማራትም ድል ማድረጉን ሲገልጽ በሰነበተበት የመረሃቤቴም ዓለም ከተማም አካባቢም የተደረገው ጌጥ ተከሳል። ትናንት ደግሞ የፋኖ ኃይሎች መልሰው በዓለም ከተማ ገብተው መታየታቸው የተሰማ ሲሆን ይህ የሆነው በዞማ ተራራ ዙሪያም ያጻፋ ምላሽ አልተሰጣቸው የከባድ መሳሪያ ድብደባው ሲፈጸሙ ቆሉ በኋላ ነው ተብሏል። በዚሁ ዞን ምንጀራራርቲም እንደዚሁ በሰራዊቱ ካምፕ ላይ ጥቃት መፈጸሙን መዘገባችን ይታወሳል። ሌላኛው የከባድ መሳሪያ ድምጽ ይሰማበት እንደነበር የተገለጸው አካባቢ ደግሞ ከሽዋሮቢት አቅራቢያ ያሉ ስፍራዎች ናቸው። ለረጅም ሳምንታት አንጻራዊ መረጋጋት የሰነበተባት ሽዋሮቢት ከትናንት ጀምሮ ግን ስጋቶች አንዣበውባታል የሚሉት የመረጃ ምንጮች በቅርብ ርቀት በሚገኙ ተራራማ ስፍራዎች አካባቢም የከባድ መሳሪያ ተኩስ ይሰማ እንደነበር ነው ያሳወቁት። ትናንት ውጊያ ተከፍቶበት ነበር የተባለው ስፍራ ደግሞ ደቡብ ጎንደር ወረታ አቅራቢያ ባለ አካባቢ ነው። ጨቆርሳ ተብሎ በሚጠራው ስፍራም በርካታ ተሽከርካሪዎች ታጅበው እንቀሳቀሱ የነበሩ የአማራ ክልል የጸጥታ አካላትን ጨምሮም የሰራዊቱ አባላት ላይ ተከፈቱ ጥቃቶችም ጥቂት የማይባሉት ለሞትና ለጉዳት የዳረጉ ሲሆን አንድ ተሽከርካሪም እንዲቃጠል ምክንያት ስለመሆኑ ተሰምቷል። የመንግስት ኃይሎች ከስፍራው ሲመለሱም በአካባቢው የከባድ መሳሪያን ይወረውሩ ነበር ብለዋል ምንጮች። በመስራቅ ጎጃም ዞን ርዕሰ መዲናም ደብረ ማርቆስ ደግሞ ድብዛ በሚገኘው የመከላከያ ሰራዊቱ ካምፖስ ተከታታይ የቦምብ ፍንዳታዎች ደርሷል። በእነዚህ ተከታታይ ጥቃቶች የደረሰው ጉዳት መጠን በውል ባይታወቅም ከዚህ ድንገተኛ ጥቃት በኋላ ግን ለአጭር ጊዜ ቆየ ተኩስ ልውውጥ እንደነበርም ሰምተናል። በጎንደር በለሳ አካባቢም እንደዚሁ በሰራዊቱ አባላት ማረፊያ ስፍራ ላይ የደፈጣ ጥቃት መፈጸሙን የተናገረው በክልሉ የተለያዩ አካባቢዎች የሚሰጠው የሚሊሻና የአድማ ብተና እንደዚሁም የፖሊስ አባላት ያዳራሽ ውስጥ ስልጠናም እንደቀጠለ ይገኛል። ውጊያውን በአማራ ክልል ውስጥ ባሉ የእርስ በርስ ኃይሎች ለማድረግ የወሰነ የሚመስሉ አገዛዙ ከሰሞኑ በየአዳራሾቹ ባሰማቸው ንግግሮችም እነዚሁን የጸጥታ አካላት ተስፋችን እናንተ ናችሁ እስከማለት ደርሷል። ትናንት መግለጫ ሲሰጡ የታዩት የፋኖ አመራሩ ዘመነ ካሴም እነዚህን የሚሊሻ አድማ ብተና አባላትን ጨምሮ ለመንግስት ወታደሮች እንደዚሁም ለብልጽግና ሰዎችና ለባለ ሀብቶች የስርዓቱን በባርነት የመግዛት ካልቻለ ደግሞ ኢትዮጵያን የማፍረስ ተልዕኮ አስፈጻሚ ከመሆን እንድትቆጠቡ እንጠይቃለን ሲሉ ተደምጧል። ውጊያዎችን ካደረግን በኋላ ሰላማዊ ዜጎችን መጨፍጨፍና በከተሞች ንጹሃንን እንደማስያዣ መጠቀም የብልጽግናው ስልት ሆኗል የሚሉት አመራሩ አዲስ የህዝባዊ እንቢተኝነት ትግል ከወታደራዊ ትግሉ በተጨማሪ የሚደረግ ይሆናል ሲሉም ተሰምቷል። የፋኖ መዋቅር የሚያደርገውን ትግል ከመደገፍ ጎን ለጎን በከተሞች የሚደረግ ህዝባዊ እንቢተኝነት የትግሉን ሂደት የሚያሳጥር የሚከፈለውን መስዋዕትነት የሚያሳንስ መሆኑን በመገንዘብ ወደፊት በሚመለከተው አካል በኩል በሚቀርበው ጥሪ መሰረት የህዝባዊ እንቢተኝነት ትግሉን ለመቀላቀል እንድትዘጋጁ በቅርቡ በግልጽ የድርድር ሁኔታዎችን የገለጸም የብልጽግና ሹም ባይሰማም ጠቅላይ ሚኒስትሩን ጨምሮ ጉም ጽንፈኛና እንደገና ደግሞ የሰፈር ጎረምሳ ሲሉ ከገለጿቸው ታጣቂዎች ጋር ለውይይት ቅድሚያ እንሰጣለን ሲሉ ተሰምተው ነበር። የፋኖ አመራሩም ከዚህ አልፎ አልፎ ከሚሰማው የድርድር ጥሪ ጋር በተያያዘም ምላሽ ሰጥቷል። የብልጽግና ቡድን የአማራን ህዝብ ጥያቄ በድርድር የሚመልስበት ነባራዊ አውድ ሳይኖር የድርድርና የሰላም ጥሪ አጀንዳዎች እንዲራገቡ የሚደረገው ቡድኑ በዓለም አቀፍ ማህበረሰብና በኢትዮጵያ ህዝብ ፊት የሰላም ኃይል መስሎ የመታየትና የህዝቡን ተጋድሎ የማቀዝቀዝ ስትራቴጂ አካል መሆኑን በውል እንረዳለን። ስለሆነም የምንታገለው ለጥገናዊ ለውጥ ሳይሆን የአማራ ህዝብ እና መላው ኢትዮጵያ ህዝብ በነጻ ፈቃዱ የሚገነባውን ስርዓት በኢትዮጵያ ሰማይ ስር ለማንበር መሆኑን ለመላው የትግላችን ደጋፊዎች እያረጋገጥን የድርድር ጉዳይ የህልውና ትግሉ ባለቤት የሆነ ህዝባችን ይሁንታ የሚሰጥበትና እጣ ፈንታውንም የሚወስንበት የትውልዱ ዋና አጀንዳ እንጂ በጣት የሚቆጠሩ ግለሰቦች አንድ ቦታ ላይ ተቀምጠው የሚወስኑት ጉዳይ አለመሆኑንም በጽኑ እንደምናምንበት ማሳወቅ እንወዳለን። አዲሱ የጠቅላይ ሚኒስትር አብይ አህመድ የደህንነት ሹም ኤርትራ እነሱ ከሚጠቀሙ እኛ እንጎዳ ከመለት ተውጣሉ። የአረቡ ሀገራት አንገታችንን ደፍተን ነው የአረብ ሊግ መግለጫ እንዲወጣ የምናደርገው አሉን ማለታቸውም መነጋገሪያ ሆኗል። የግብጽ መንግስት በበኩሉ ለጠቅላይ ሚኒስትር አብይ አህመድ የፓርላማ ንግግር ምላሽ ሰጥቷል። ጠቅላይ ሚኒስትር አብይ አህመድ የባህር በር ማግኘትን ጉዳይ የህልውና ጉዳይ ነው የሚል ንግግር ካደረጉ በኋላ የመጀመሪያ ትኩረታቸው አሰብና ኤርትራ እንደነበር የሚታወቅ ነው። ይህ ጉዳይ በሁለቱ መሪዎች መቃቃር ሳቢያ ሳይሳካ ከቀረ በኋላ በሰሜን ሲጠብቁን በመስራቅ መጣን መግለጫ ብልጽግናው ቢሰጥም ትናንት አዲስ ሹመት የተሰጣቸው አቶ ሬድዋን ሁሴን ግን ኤርትራን እነርሱ ከሚጠቀሙ እኛ እንጎዳ አስተሳሰብ መውጣት አለባት የሚል አንድምታ ያለው ንግግር አድርገዋል። ከኤርትራ ጋር ብዙ ሞከርን
باله فتنات عليهم. إيرترام يهولو هابت يهولو الدل. تكملتو النسو كميت تكملو نجاب النجودة شالل. يميل السابي ميكربت وقت. متو نانتم تتكملو نجاب النتكملي باله شالل. عديسو يرهن النتشوم ما نمدس بيلوم بيلوم تكملشنا لما استبق مهداشنا يكرم. يهن قفتو يميت عندكمو إن ما كتوالن بمالت منا قرالو. يعرب ليك يجبز يوجو قد منسترنو إن دوم بميوت أشو مغلش أوش أبال هجراتو أنقطع جوني يدفنو يميوت أوت سيلوم تناقرال. بزوج زيم سنناجن يا تشميلوت يعرب ليك ميوت أوم مغلشة ينيا قامان زبالك أرجعتو أتوسدوت. የቤተሰብ መልክ ያለው ስብስብ ስለሚሆን በቤተሰብ ውስጥ አንዳንዴ ድምጽን ከፍ አርገ ይሆናል አይሆንም ስለማትል ደስ ባይልህም አንገትን ደፍተህ ምታልፈው ነገር ስለሚሆን አረብ ሊግ የሚያወጣቸው መግለጫዎች ከሞላ ጎደል የግብጽ አቋሞች ናቸው። የግብጽ አቋምን ደግሞ በተናጠል አንደግፍም እንደ ቤተሰብ ስንሰበሰብ ደግሞ ብዙ ጊዜ በይፋ እንከላከልም። ስለዚህ እንደ የምራት ተወሰዱት የሚል ያለው ይህ በእንዲህ እንዳለ የአብዱል ፈታል ሲሲ መንግስት ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በፓርላማ የህዳሴው ግድብን በተመለከተም ላሰሙት ማብራሪያም ምላሽ ሰጥቷል። ጠቅላይ ሚኒስትሩ ገና 44 ቢሊዮን ሜትር ኪዩብ ውሃ ያዘውን ግድብ የውሃ ሙሌቱን አጠናቀናል ባሉበት ንግግራቸው ለድርድር አሁን ዝግጁነን የሚል ሐሳብ ማንስተዋል። የግብጽ የውጭ ጉዳይ ሚኒስትር ይህንን ተከትሎ በሰጠው ምላሽም እኛ አቋማችንን በግልጽ አሳውቀናል ውጤትና አላማ አልባ ድርድር ላይ ከዚህ በኋላ እንሳተፍም የሚልነው ኢትዮጵያዊው መሪ ራሳቸውን እንደ ተዳዳሪ ግብጽን ደግሞ እንደ ኢትዮጵያ የልማት ጸር አድርጎ ማቅረባቸው የተሳሳተ ነው ሲል ማክሏል። የሀገሪቱ የውጭ ጉዳይ መስሪያ ቤት ቃል አቀባይ እኛ የኢትዮጵያን የመልማትም የህዳሴው ግድብን መገንባትንም አንቃወምም ቢሉም በታሪክ አጋጣሚናም በቅርብ ጊዜ ድርጊቶቻቸው የሚስተዋለው ግን ሀገሪቱ ከኢትዮጵያ ጥቅሞች በተቃራኒ መቆሟን የሚያመላክቱ ናቸው። ግብጽ ከግድቡ ጋር በተያያዘም የጠየቀቻቸውን አብዛኞቹን ጥያቄዎችን የብልጽግናው መንግስት መመለሱም የሚታወቅ ነው። አሜሪካ የመራዊውን ጭፍጨፋ በተመለከተ መግለጫ ወጣች። የአሜሪካ መንግስት በጎጃም መራዊ በሰላማዊ ዜጎች ላይ የተፈጸመውን ጭፍጨፋ በተመለከተ የሚደርሱት ሪፖርቶች እንዳሳሰቡት ማስተዋቀል ገለልተኛ የሰብአዊ መብት ተቋማት በጉዳዩ ላይ ማጣራትን እንዲያደርጉ ሊፈቀድ ይገባልን ብላለች። አሜሪካ በዚህ ጥፋት ላይ የተሳተፉ ሁሉ ተጠያቂ የሚሆኑበት ምርመራ መከናወን አለበት ስትልም ገልጻለች። በአምባሳደሯ በኩል ባወጣችው መግለጫ በዚህ የከተማ ጭፍጨፋ በመቶዎች የሚቆጠሩ ሰዎች ከቤት ወደ አደባባይ እንዲወጡ እየተደረጉ ጭምር ስለመገደላቸው አስከሬንን እንዳይነሱ የተከለከሉ ቤተሰቦች ስለመኖራቸው በኋላም ለተቋማት ስለግድያው መረጃ ተሰጣላቸው የተባሉ ስለመታሰራቸው መዘገባችን የሚታወስ ነው። በኦሮሚያና አማራ ክልሎች እንደዚሁም በሌሎች የሀገሪቱ አካባቢዎች የሚፈጸሙና በሰባዊነት ላይ የሚደርሱ በርካታ የሚረብሹ በደሎች ሪፖርቶች እንደደረሱት የገለጸው የአሜሪካ መንግስት ግጭት ሳይሆን ድርድርና ውይይት ብቻኛው የወደፊት መውጫ መንገድ ነው ሲልም አስተውቋል። ሁለት የኤርትራ ብርጌዶች ሱዳን ገቡም። ሱዳን የገቡት የኤርትራ ብርጌዶች የ65ኛ ክፍለ ጦር አባላት መሆናቸውም ታውቋል። የኤርትራ መንግስት ጎረቤት ሀገራትን በመወረር ጎረቤቶቹም ሆኑም የሩቅ አገር መንግስታት የእርስ በርስ ጦርነት ሲገጥማቸው ካንዶ ገን ገብቶ መዋጋት ባለፈው 33 አመታት ያካበተው ልምዱ ነው። ኤርትራን ገንጥሎ ሀገር ከመሰረተ በኋላም ሁሉም ጎረቤቶቹን የወረረ ሲሆን አንድም ጦርነትን ማሸነፍ ያቅም ኤርትራን ወጣቶችን ማለቂያ በሌለው ወታደራዊ ምልመላና ግዞት ውስጥ በማ ቆየት ሰባዊ መብታቸውን እንደሚገፍ በተባበሩት መንግስታት የተመሰከረለት የሻቢያው አገዛዝ የሀገሪቱን ወጣቶች በሩቅም በቅርብም ጦርነቶች ላይ ሲማግዳቸውም ኖሯል። በዚህም ጎረቤቶቹን ኢትዮጵያን፣ ሱዳንን፣ ጅቡቲንና የመንን ወሮ በሁሉም ወራሪዎቹ የተሸነፈ ሲሆን በሩቅ ሀገራት ደግሞ ማለትም በኮንጎና ሶማሊያ ገብቶም ተዋግቷል። በሶማሊያ ካልሻባብ ጋር ሆኖ የተዋጋው የሻቢያው መንግስት በኮንጎ እርስ በርስ ጦርነት ላይም ከአንድ ወገን ተሰልፎ ባካሄደው ጋም በርካታ ኤርትራውያንን ለህልፈተ ህይወት ዳርጓል። በየመን ቀጥረኛ ሰራዊትን አሰማርቶ በተለያዩ ወቅቶች ለነሳውዲም ለነየመንም ተሰልፎ በመዋጋትም ዋጋ ከፍሏል። ባለፉት አመታት በኢትዮጵያ ውስጥ በተካሄደው የእርስ በርስ ጦርነት ላይም የብልጽግናውን አገዛዝ ወግኖ በትግራይ ቢሊዮን ሀብት ዘርፎም ሚሊዮኖችን በትብብር ቀርጥፎ ከመውጣት በተጨማሪ በበርካታ ሺዎች የሚቆጠሩ የሰራዊቱ አባላትን እንዳጣም ተዘግቧል። አሁን ደግሞ በሌላኛው የምስራቅ አፍሪካ ሀገር የእርስ በርስ ጦርነት ላይ የሚሳተፍ ኃይል ማሰማራቱ ተሰምቷል። የኢትዮ ፎረም የዲፕሎማቲክ ምንጮች
ምንጮች እንዳረጋገጡት ቆንም ሁለት የኤርትራ ሰራዊት ብርጌዶች ወደ ሱዳን አመርተው በውጊያ ላይ እንዲሳተፉ እየተደረገ ነው። ከ65ኛ ክፍለ ጦር የተውጣጡ ሁለት ብርጌዶች ወደ ሱዳን የተሻገሩት ከጀነራል አልብሮሃን በኩል ሆነው የጀነራል ሐሚቲን ኃይል ለመዋጋት መሆኑንም ምንጮች አረጋግጠዋል። የኤርትራው መንግስት በግብጽና ሳውዲ ምክንያት ሰልፉን ከጀነራል አልብሮሃን በኩል ካደረገም ወራት ተቆጥሯል። በዚህም በመስራቅ ሱዳን ያሉና በሻቢያ የሚደገፉ የሱዳን መንግስት ተቃዋሚዎችን የጀነራል ብሮሃን ኃይሎችን እንዳይዋጉ ከማግባባት በተጨማሪም የራሱን ኃይል አስገብቶም ለመፋለም መሰለፉ ይታወቃል። ብርጌዶቹ የኤርትራና ሱዳንን ድንበር ተሻግረው ከገቡ ጥቂት ሳምንታት አስቆጥሯል ያሉት ምንጮች የኤርትራ መንግስት ለዚህ አገልግሎቱ ከሳውዲ አሊያም ከግብጽ በኩል የተበረከተለት ድጋፍ ሳይኖር እንደማይቀርም ገምቷል። የኤርትራ መንግስት በ1980ዎቹ ግዛት በኃይል ወስዳለሁ ብሎ ከወረራቸው ጎረቤቶቹ አንዷ ሱዳን እንደነበረችም ይታወሳል። በጳጳሳቱ ላይ ምርመራ እንዲደረግ የፖሊስና አቃቤ ህግ ቡድን ተቋቁሟል ተባለም። የሃይማኖት አባቶችን በድጋሚ ፍርድ ቤት ቀርቧል። የኦሮሚያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ መንበረ ጴጥሮስ በሚል ስያሜ መስርተናል ያሉት የሃይማኖት አባቶች ከቀናት በፊት መግለጫ በሰጡ በሰዓታት ልዩነት ውስጥ በሸገር ሲቲ መታሰራቸው የሚታወስ ነው። ከዚህ ቀደም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማዕረጋቸውን ገፍፌያቸዋለሁ ያለቻቸው አባ ገብረ ማርያም ነጋሳ በቀድሞ ስማቸው አቡነ ገብርኤል፣ አባ ወልደ ኢየሱስ ይፋ በቀድሞ ስማቸው አቡነ በርሱማ፣ እንደዚሁም አባ ወልደ ኢየሱስ ተስፋዬ በቀድሞ ስማቸው አቡነ ኢያሱን ጨምሮ 11 ሰዎች በስር ላይ ናቸው። በሸገር ከተማ መልካአኑኑ ፍርድ ቤት በድጋሚ የቀረቡ ሲሆን ፖሊስ ባለፈው 14 ቀናት ያከናወነውን የምርመራ ውጤት እንዲያቀርብም ተጠይቋል። በዚህም በመንግስት እዛዝ አቃቤ ህግን ጨምሮ የሚሳተፍበት የምርመራ ቡድን ተቋቁሟል፣ ሌላ የተደረገ ምርመራ የለም የሚል ምላሽ ሰጥቷል። ፍርድ ቤቱም የዚህን ቡድን ውጤት ለመስማት ለመጪው የካቲት መስቀጠሮ ሰጥቷል። መንበረ ጴጥሮስ በሚል ስያሜ ከሰሞኑ መግለጫ የተሰጠበትን የኦሮሚያ ሲኖዶስን በተመለከተም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ቤተ ክህነቱም ይሁን ከፓትርያርክ ጽሕፈት ቤቱ በኩል በይፋ የተሰጠ መግለጫ ባይኖርም አንድ የመምሪያ ኃላፊ ግን ጉዳዩን ወደ ፍርድ ቤት እንወስዷለን ማለታቸውም የሚታወስ ነው። የብልጽግናው መንግስት በተለይም ከኦርቶዶክስ ቤተክርስቲያን ከሃይማኖት አባቶችና ከምእመኑ ጋር ጭምር እሰጥ አገባውንም ቀጥሎበታል። ሶማሊያ ወታደራዊ ስምምነቶችን ተፈራረመች። የቱርኩ የመከላከያ ሚኒስትር ሀገሪቱ ሉዓላዊነቷን ለማስከበር ከመታከናውነው ተግባር ጎን ነን ብሏል። የብልጽግናው መንግስት በሰበር ዜናው ያስነገረው የወደብ ባለቤት ሆነናል ዜና አሁን ከአየር ላይ እየወረደ ይመስላል። በአንድ ወር ጊዜ ውስጥ ወደ መሬት ይወርዳል በሚል በሹማምንቱ በኩል የተነገረ ቢሆንም ያ ሳይሆን ቀርቶ ጠቅላይ ሚኒስትር አብይ አህመድም የጉዳዩን ሂደት በተመለከተ በፓርላማው መናገር ሳይደፍሩ በዝምታ አልፈውታል። ይህን ስምምነት ተከትሎ ዓለም አቀፋዊ የዲፕሎማሲ ጫና የደረሰበት የብልጽግናው መንግስት ወደቡን አገኝበታለሁ ያለው የሉክ ሀያ መገኛ አውዳል ግዛት ባለስልጣናትም ከሶማሊያው መንግስት ጋር እንሰራለን በሚል ለንግግር ወደ ሞቃዲሾ መጠራታቸው ተሰምቷል። ከኢትዮጵያ የመልማት ፍላጎት በተቃራኒ በመቆም የምትታወቀው ግብጽ ባለፉት የብልጽግናው አመታት በርካታ ጥያቄዎቿን ለመለሰላት ስርዓት እንኳን የላከችው ድጋፏን ሳይሆን ዛቻዋን መሆኑም ይታወሳል። አሁን ደግሞ ድሮን አቅራቢዋ ቱርክ ወታደራዊ ስምምነትን ከሶማሊያ ጋር መፈጸሟን አሳውቃለች። የተዳከመችው ሶማሊያ መልሳ እንድታንሰራራም ድሮኖቿን ጭምር የምታቀርበው ይቺው ሀገር የመከላከያ ሚኒስትሩን ተቀብላ ነው ስምምነቱን የፈጸመችው። በሶማሊያ የጦር ሰፈር ያላት ቱርክ የመከላከያ ሚኒስትር የሆኑት ያስር ጉለር ግዛታችሁን ለማስከበር የምታደርጉትን ጥረት እንደግፋለን ሲሉም ለሶማሊያዎቻቸው አብዱል ቃድር መሐመድ ኑር ነግረዋቸዋል። ሁለቱ ሀገራት የወታደራዊና የፋይናንስ እንደዚሁም የጸረ ሽብር ትብብር ለማድረግ የሚያስችላቸው ስምምነትንም ተፈራርመዋል። ሶማሊያ ለሶስት አስርት ዓመታት ተጥሎባት የቆየውን የጸጥታው ምክር ቤት የጦር መሳሪያ ማዕቀብ ተከትሎም አንድም ታንክ እንኳን የሌላት ሀገር ናት። በቅርቡ ይህ ማዕቀብ መነሳቱን ተከትሎ ግን ከተለያዩ ሀገራት የስጦታ የግዥና የትብብር ስምምነቶችን እየፈጸመች ትገኛለች። የዩክሬኑ ፕሬዝዳንት ዜሌንስኪም የጦሩን ዋና አዛዥ አባረሩ። የዩክሬኑ ፕሬዝዳንት የሀገራቸው የጦር ኃይል ዋና አዛዥ የሆኑትን ጄኔራል ቫለሪ ዛሉጅኒን ከስልጣናቸው ሽረዋቸዋል። ይህ የፕሬዝዳንቱ ውሳኔ ከመሰማቱ አስቀድሞ በዜሌንስኪና በጄኔራል ዛሉጅኒ መካከል የተካረረ ልዩነት ተፈጥሯል የሚሉ ወሬዎች ሲናፈሱ ቆይቷል። በውጊያ ሜዳ የካበተ ልምድ እንዳላቸው የተነገረላቸው ጄኔራል ኦሌክሳንደር ሴሬስክ የተባረሩት ጄኔራልን መተካታቸውም በፕሬዝዳንታዊ አዋጅ
ማካሄዱ ይፋ ሆኗል። በ2014 ዓመተ ምህረት የካቲት ወር ሩሲያ ዩክሬን ላይ ወረራ ከከፈተች በኋላም ይህ አይነቱ ከፍተኛው ታድራይ ሹምሽር አልተካሄደም ነበር። ከፍተኛው እዝ መታደስ አለበት ያሉት ፕሬዝዳንት ዜሌንስኪም የተሻሩት ጀነራል በቡድን ውስጥ እንደሚቆዩም ገልጿል። ፕሬዝዳንቱ ትናንት በሰጡት መግለጫም ከዛሬ ጀምሮ አዲስ ያመራር ቡድን የዩክሬን ጦር ኃይሎችን ስልጣን ይረከባል ብሏል። ከስልጣናቸው የተነሱት ጀነራል ዣሉጅኒም በዩክሬን ወታደሮችና ህዝብ እምነት የሚጣልባቸው ሲሆን ልክ እንደ ብሔራዊ ጀግናም ይታዩ ነበር። በቅርቡ በተሰበሰበ የህዝብ አስተያየት ለተሰናባቹ ጀነራል የተሰጠው ደረጃም ከፕሬዝዳንት ዜሌንስኪም የሚልቅ ሆኗል። ፕሬዝዳንቱ አዲሱ የጦር አዛዥ ጀነራል ሲሪስኪ በጦር ሜዳ በማጥቃትም በመከላከልም በቂ ልምድ አላቸው ብለዋቸዋል። ሰውየው ሩሲያ ጦርነት ስትጀምር የዩክሬን ዋና ከተማ ኬቭን የሚከላከሉን ጦር መርቷል። ቀጥሎም ከዩክሬን በካርኪቭ የተፈጸመውን ድንገተኛና ውጤታማ የመልሶ ማጥቃት ውጊያን መርቷል። ከዛ በኋላም የምስራቃዊ ዩክሬን የኦፕሬሽን ኃላፊ ነበሩ። ይህንን ዓመት ወሳኝ ማድረግ አለብን ያሉት ዜሌንስኪም ወሳኝ የምናደርገው የዩክሬን የጦርነት ግብ ለማሳካት ነው ሲሉም ተደምጧል። የተደረገው ለውጥ ፖለቲካዊ አይደለም ሲሉም አክሏል። ጨምረውም በዚህ ዓመት ከሩሲያ ጋር ያለው ጦርነት እውነታውን የሚያሳይ ዝርዝር የጦርነት እቅድ እንደሚጠብቁ ጠቅሰውም በጦር ሜዳ አመራር ላይ በወታደራዊ ምልመላና በሌሎችም መንገዶች ላይ የተለየ ነገር መኖር አለበት ብሏል። ውሳኔው ባለፈው ዓመት ዩክሬን መልሶ ለማጥቃት የተጠቀመችበትን ዘዴ እንደሚገመግምም የፕሬዝደንቱ ቢሮ ገልጿል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም